ዋትስአፕ ኤቭሪዋን እንዴት ናችሁ? በሌላ ቪዲዮ ተመልሻለሁ። በኢንስታግራም በተደጋጋሚ ከጠየቃችሁ ጥያቄዎች መካከል አዘ ግራፊክ ዲዛይነር እንዴት ገንዘብ ሜክ ማድረግ ይቻላል፣ ወይም ደግሞ ተማሪዎችንን በፓርት ታይም ወይም ሰራተኞችንን በፓርት ታይም እንዴት ግራፊክ ዲዛይኒንግን መማር እንችላለን የሚሉ ጥያቄዎች በርከት ያሏቸው እና ደስ ብሎኝ የመለሰው ጥያቄ ነው የሚሆነው። ለምን የኔም ባክግራውንድ ግራፊክ ዲዛይኒንግ ነው። መጀመሪያ ፍሪላንስ ያደረግኩት የመጀመሪያው ስኪል ዴቨሎፕ ያደረጉት ግራፊክ ዲዛይኒንግ ነበር። ስራን ተቀጥሬ የሰራሁት መጀመሪያ በሱ ነው እና የኔንም ኤክስፔሪንስ በዛው ሼር አደርጋችኋለሁ። ምንም ስኪሉ ለሌላችሁ ልጆች እንዴት ስኪሉን ማግኘት ትችላላችሁ መጀመሪያ፣ ከዛ የት ሄዳችሁ ስራው መፈለግ ትችላላችሁ፣ ምን ያህል ፕራይስ ማድረግ ትችላላችሁ፣ ፍሪላንስ ማድረግ ነው ወይስ ደግሞ በቋሚ ሰራተኛነት መስራት፣ እነዚህ ነገሮች በሙሉ በዚህ ቪዲዮ ራፍሊ ዲስከስ የምናደርግ ይሆናል። ለተለመደው ሰፖርት እንደምታደርጉኝ የማውቀው የላይክ ምልክቱን ስማች ስታደርጉት ነው። ስለዚህ ቪዲዮ ላይክ አድርጉትና እንጀምራለን ማለት ነው። ሰው ወደ መጀመሪያው ፖይንት ስንገባ ግራፊክ ዲዛይነር መሆን ትፈልጋላችሁ፣ ግን ከምን መጀመር እንዳለባችሁ አታውቁም። ሰው ቀላል ነው። እኔ ያደረግኩትን ነገር ዳይሬክትሊ ልንገራችሁ። ግዴታ የሆነ ትምህርት ቤት ገብታችሁ የሆነ ያህል ብር በየወሩ እየከፈላችሁ መማር አይጠበቅባችሁም። ማድረግ ከፈለጋችሁ ይከንዱት፣ ግን እኔ ሪከመንድ አላደርግም። እሱ ምንድነው ፍሪ የሆኑ ዌብሳይቶች፣ ፍሪ የሆኑ መአት ዩቲዩብ ቻናሎች አሉ፣ ግራፊክ ዲዛይኒንግ ሊያስተምሯቸው የሚችሉ ማለት ነው። እኔ ፐርሰናሊ የተማርኩት በፍሪ ዌብሳይቶች እና በዩቲዩብ ቪዲዮዎች ነው ራሴን ግራፊክ ዲዛይኒንግ ያስተማርኩት ማለት ነው። በጣም ሚሊየን ቪዲዮዎች ናቸው ዩቲዩብ ላይ ያሉት፣ ስፔሻሊ ደግሞ ፎቶሾፕ ላይ፣ ኢሊስትሬተር ላይ፣ ኢንዲዛይን ላይ እንመጣባቸዋለን ወደ በኋላ። እነዚህ ቱሎች ላይ እያንዳንዱ ስፔሲፊክ አድርገው ዩቲዩብ ቪዲዮ የሚሰሩ መአት ሰዎች አሉና ኢዚሊ ገብታችሁ የእነሱን ቪዲዮ በማየት መማር ትችላላችሁ። ሁለተኛው ደግሞ ማስተር ማድረግ ያለብን ስኪሎች ምንም እንዳቸው ወይም ደግሞ ቱሎቹ ላይክ ግራፊክ ዲዛይኒንግ ሲባል በምንድን ነው የሚሰራው፣ ምንም አይዲያው ላይ የላችሁ ልጆች ማለት ነው። ግራፊክ ዲዛይኒንግ ላይ ቤዚክ የሚባሉ ቱሎች ከረንት ሊሆን የተሰራባቸው ያሉት አዶቤ ፎቶሾፕ፣ አዶቤ ኢሊስትሬተር፣ አዶቤ ኢንዲዛይን፣ ከዛ ደግሞ ላይክ ወደ ቪዲዮ ደግሞ ስንመጣ አዶቤ ፕሪሚየር ፕሮ እና አፍተር ኢፌክት። እነዚህ በቪዲዮ እና በቱዲ ግራፊክስ ማስተር ማድረግ ያለባቸው ስኪሎች ናቸው። ተጨማሪ ትሪዲ ላይ ስንመጣ ብዙ አይነት እንደ ብሌንደር፣ አውቶካድ የመሳሰሉ ብዙ አይነት ሶፍትዌሮች አሉ፣ ግን ለመጀመሪያ ያህል እነዚህ ቤዚክ የሚባሉ ሶፍትዌሮች ናቸው። የግራፊክስ ላይ ሶስቱ፣ እንዲሁም ደግሞ ቪዲዮግራፊ ላይ ደግሞ አንዱ ይበቃል። ከሁለት አንዱ ማስተር ማድረግ ከቻላችሁ ቱሎቹ ትንሽ መቀየር ነው ከአንዱ ቦታ ወደ አንዱ ቦታ ስትሄዱ ያለው እና ግራፊክ ዲዛይነር ሊያስብሏቸው የሚችለው እነዚህን ትሎች ማስተር ማድረግ ነው። የምታያቸው ሶሻል ሚዲያ ፖስቶች፣ ባነር ላይ የሚለጠፉ ነገሮች፣ ቪዲዮ የሚሰሩ አኒሜሽኖች በሙሉ የሚሰሩት እነዚህን ትሎች ቤዝ በማድረግ ነው። ስለዚህ ቅድም ባልኳችሁ መሰረት እያንዳንዱ ላይ ማስተር ያደረጉ በጣም ብዙ ሰዎች አሉ፣ ዩቲዩብ ላይ ፍሪ ቪዲዮዎችን፣ ዌብሳይቶች ላይ ፍሪ ኮንቴንት አፕሎድ የሚያደርጉ። ስለዚህ ኢዚሊ ገብታችሁ የእነሱን ኮንቴንት በመውሰድ ራሳችሁን ግራፊክ ዲዛይኒንግ ማስተማር ትችላላችሁ ማለት ነው። እኔ የተማርኩባቸውን የዩቲዩብ ቪዲዮዎች በተሻለ መጠን ከስር ዲስክሪፕሽን ላይ ለማስቀመጥ ሞክራለሁ። ገብታችሁ ቼክ ታደርጓቸዋላችሁ። የአንድ ሰዓት የሁለት ሰዓት ርዝመት ያላቸው ቪዲዮዎች ናቸው። ከመጀመሪያው ላይክ እያንዳንዱ ቱል ምንድን ነው ከሚለው ጀምሮ እስከ መጨረሻው ድረስ ሶፊስቲኬት የሆኑ ዲዛይኖችን እስከ መስራት ድረስ ይቀጥላል ማለት ነው። በሶስተኛነት ከነዚህ ቱሎች በየትኛው መጀመር አለባቸው የሚለውን ስናነሳ ለሁሉም እንደ ቤዚክ የሚቆጠረው አዶቤ ፎቶሾፕ ነው። ፎቶሾፕ ላይ ያሉት ቱሎች ሌሎቹም ሶፍትዌሮች ላይ ይቀጥላሉ፣ ራሳቸው ናቸው እየተቀያየሩ የሚሄዱት እና ቤዚክ የሆነው የኤዲቲንግ ወይም ደግሞ የፎቶና ቪዲዮግራፊ የሚጀምረው ከፎቶሾፕ ነው። ስለዚህ ፎቶሾፕ ላይ መጀመሪያ ትጀምራላችሁ። ፎቶሾፕ ከሰራችሁ በኋላ ወደ አዶቤ ኢሊስትሬተር ስትመጡ ቱሎቹ ምናምን እንዳሉ ናቸው የሚቀጥሉት። የተወሰነ አጀስትመንት ብቻ ነው የሚደረግባቸው። የኛው ፎቶ ኤዲቲንግ ነው፣ በፒክስል ነው የሚሰራው። የኛው ደግሞ በቬክተር ነው የሚሰራው። በኋላ ስትገቡ ታውቁታላችሁ። እነዛ እያለ ይቀጥላል። ከዛ ደግሞ ኢንዲዛይን ላይ ስመጡ ደግሞ ፐብሊሽ የሚደረጉ ስራዎችን እዛ ላይ መስራት ትጀምራላችሁ ማለት ነው። እያለ ቱሎቹ ራሳቸውን አፕዴት እያደረጉ ወደ ቪዲዮ ይገባሉ። ስለዚህ ቤዚክ የሚባለው ፎቶሾፕ ነው። የምትጀምሩትም መጀመር ያለባችሁም ከፎቶሾፕ ነው የሚሆነው። ስኪሉን አኳየር ስታደረጉ ሊያጋጥሟችሁ ከሚችሉ ቻለንጆች መካከል እንደ ማንኛውም ስኪል እንደ ማንኛውም ሞተር ስኪል ግራፊክ ዲዛይኒንግ ቢሆን መጀመሪያ ስትጀምሩ ቴረብል ነው የምትሆኑት። በቃ አትችሉም፣ የሚያስጠላ ስራ ነው የምትሰሩት። ኤዲት የምታደርጓቸው ፎቶዎች አያምሩም። የምታሳዩቸው ሰዎች ጥሩ ኮሜንት አይሰጧችሁም። ጓደኞቻችሁ ሊስቁባችሁ ይችላሉ። ፎር ሪል ያጋጠመ ነገር ስለሆነ ነው። መጀመሪያ ላይ ኤዲት አደረጋቸው የነበሩ ፎቶዎች በጣም የተበላሹ ነበሩ። አሁን ዞሮ እየሳያቸው ግን ሪሊ ከዛ ነው ወደዚህ የመጣሁት ወደሚባል ነገር ያመጣኛል። እና ራሱ ፕሮግረስ ስላለው መጀመሪያ ላይ የምሰሯቸው ነገሮች የማይሳኩ ወይም ደግሞ የማያምሩ ወይም ራሳችሁን ግራፊክ ዲዛይኒንግ ሲባል የሆኑ ሰዎች በጣም ክሬዚ የሆነ ዲዛይን ሰርተው አይታችሁ ከሆነ እንደዛ መሆን የፈለጋችሁት
በመጀመሪያ እሱ ነገር አይመጣም አመታት ይፈልጋል ሲጀመር እነዚህ ያልኳችሁ ሶፍትዌሮች ማስተር ማድረግ ራሱ በጣም ከባድ ነው ትላልቅ የሚባሉ ግራፊክ ዲዛይነሮች ኢቭን ስቲል የማያውቁት ነገር አለ እዛ ዲዛይን ውስጥ እዛ ሶፍትዌር ውስጥ እና ሙሉ ለሙሉ ማስተር ማድረግ ቢከብድም ግን የሆነ ሌቭል ኦፍ ክሬቲቪቲ ላይ መድረስ ነው አላማው ማስተር ማድረግ አይደለም ፕራክቲስ እዚህ ጋ ፐርፌክት አይደለም የሚያደርገው ፕራክቲስ እዚህ ጋ ለክሬቲቪቲ ነው መንገድ የሚከፍተው ለምሳሌ የሆነ ሰው እንደዚህ አይነት ነገር ልሰራ አስቤያለሁ እና ዲዛይን ስራልኝ ቢላችሁ ላይክ የሆኑ ሀሳቦች አይምሯችሁ ውስጥ ይመላለሳሉ አይደለ እሱን ሀሳብ ወደ ዲዛይን የመገለበጥ ችሎታ ነው እዛ ክሬቲቪቲ ላይ መድረስ ነው ዋናው ነገር እንጂ እነዚህን ሶፍትዌሮች ማስተር ማድረግ አይደለም ሁለተኛው ሊያጋጥማችሁ የሚችለው ችግር ደግሞ ምንድነው አብዛኞቹ ኮምፒውተሮች እነዚህ አፕዴትድ የሆኑ ሶፍትዌሮችን ረን ማድረግ ይከብዳቸዋል ስለዚህ ኮምፒውተራችሁ በመሃል ስታክ ሊያደርግ ይችላል በስርዓት ሬንደር ላይ ያደርግላችሁ ይችላል እና በተሻለ መጠን ኮምፒውተራችሁ ላይ ያለውን ስፔስ ፍሪ አድርጋችሁ ጀምሩ ማውዝ ብትጠቀሙ ሀሪፍ ነው በተችፓድ መስራት ይከብዳል አይዘር ዋከም ካልሆነ ደግሞ ማውዝ መጠቀም ይኖርባችኋል ሶ በዚህ መልኩ ኮንሲስተንት ከሆናችሁ ዋናው የሚፈልገው ነገር ግራፊክ ዲዛይኒንግ ፕራክቲስ ነው ትሎቹን ትማራላችሁ እንደ ኖርማል ትምህርት ወስዳችሁት ኖትፓድ አዘጋጅታችሁ እዛ ላይ ትሎቹን እየጻፋችሁ ሾርትከቶቹን እየጻፋችሁ ከዛ በጣም ፕራክቲስ የምታደርጉ ከሆነ ፕሮሰሱ ልትፈጥኑ ትችላላችሁ ወደዛ ክሬቲቪቲ ለመምጣት ማለት ነው ስለዚህ በወራት ውስጥ እናንተ ፎቶሾፕ ላይ ጥሩ ልትሆኑ ትችላላችሁ ከዛ ወደ ኢሉስትሬተር ገብታችሁ ከዛ ወደ ቪዲዮ ልትገቡ ትችላላችሁ ሰው ፕሮሰሱን ለማፋጠን ግን እንደ ኖርማል ትምህርት ወስዳችሁት በስርዓት ኖት እያያዛችሁ ሾርትከቶቹን እያወጣችሁ በጣም በጣም በተደጋጋሚ ፕራክቲስ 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 ማድረግ ይኖርባችኋልና እሱ ፕራክቲስ ላይ ሲመጣ እጃችሁን ፈጣን ይሆናል በቃ ከቱል ቱል ለመቀያየር ሾርትከቶቹን አንዴ በተለይ ከለመዳችሁ በኋላ ማውዝ የምትጠቀሙበት ነገር ራሱ ቀላል ይሆናል በቃ ኪቦርድ ላይ ልጨርሱ ትችላላችሁ እና ዋናው የሚፈልገው ነገር ፕራክቲስ ነው ፕራክቲስ ሰዓት ሰጥታችሁ በደንብ ፕራክቲስ አድርጉት ወል በዚህ መልኩ ስኪሉን ዴቨሎፕ ካደረጋችሁ በኋላ ናው ላይክ ሊሸጡ የሚችሉ ወይም ደግሞ ቫልዩ አድ ሊያደርጉ የሚችሉ ዲዛይኖችን የመስራት አቅም አገኛችሁ ማለት ነው ከዚህ በኋላ የት እጄ ነው ስራዬን የማሳየው ወይም የት እጄ ነው አቅሜን የማሳየው ወይም ደግሞ ገንዘብ ጀነሬት ማድረግበት ወደሚለው ነገር ደግሞ ስንመጣ ብዙ አይነት አማራጮች አሉ ግን ለኔ ይሰሩልኝ እና ደግሞ አክቹአሊ መሬት ላይ ወርደው ይሰሩት ልንገራችሁ እኔ አዘ ግራፊክ ዲዛይነር ዛ ሌቭል ኦፍ ክሬቲቪቲ ላይ ሲደርስ ወይም ደግሞ በቃ ይሄን ነገር አውቄዋለሁ በየርግጠኛ ሲሆን ያደረኩት ነገር ቢኖር ስራ መፈለግ ነበር ስራ መፈለግ በመንደነው ኦንላይን አፕወርክ ላይ እና ደግሞ ፍሪላንስ ኢትዮጵያ የዛን እየጀመረ ነበር 2012 ላይ ፍሪላንስ ኢትዮጵያ ላይ ነበር እየጀመርኩት ማለት ነውና ግራፊክ ዲዛይኒንግ የሚል ኦፕኒንግ ካየው አፕላይ አደርጋለሁ ፖርትፎሊዮን አዘጋጀው እዚህ ጋር ሜንሽን ማድረግ ያለብኝ ነገር ስራ ከመጀመራችሁ በፊት አዘ ግራፊክ ዲዛይነር ስፔሻሊ ደግሞ ፖርትፎሊዮ መዘጋጀት መቻል አለበት ፖርትፎሊዮ ማለት ምንድናችሁ ራሳችሁን ኢንትሮዲስ የምታደርጉበት የተማራችሁትን ትምህርት ኤክስፐርት ያደረጋችሁበትን ሶፍትዌር ተጨማሪ ስኪሎቻችሁን ምናምን ብዙ አይነት ቴምፕሌቶች አሉ አክቹአሊ ስለ ፖርትፎሊዮ ሰርች ብታደርጉ ብዙ ነገር ታገኛላችሁ ስለዚህ ስራ ከመጀመራችሁ በፊት ማንኛውም ቀጣሪ እንጀምራም የሚጠይቀው ፖርትፎሊዮ ስታይ ነው የሚለው ወይም ደግሞ ሲቪ እንደማለት ነው በዚህኛው ግላክ ግራጁዌት ያደረጉ ሰዎች ዩኒቨርሲቲ ተማሪዎች ዘውት የሚዞሩ ሲቪ እንደማለት ነው ስለዚህ ፖርትፎሊዮ ዲጂታል የሆነ ፖርትፎሊዮ አንድ ፔጅ ሊሆን ይችላል ሁለት ፔጅ ከዛም በላይ ሊሆን ይችላል ግን ብትቻለ በጣም እጥር መጥን ያለች ግራፊክሷ የሚያምር ግራፊክ ዲዛይነር የሆናችሁ ስለሆነ የምትሰሩትን ፖርትፎሊዮ ግራፊክሱ ማማር መቻል አለበት አቅማችሁን ቢጀምረው ከዛ ስለሆነ ማለት ነው ስለዚህ ዲዛይኑ የሚያምር በአጭሩ ስኪሎቻችሁን መስራት የምትችሉትን ስትሪንግዛችሁን ፐርሶናሊቲያችሁን ሁሉን ነገር የሚያሳይ ተጨማሪ ቋንቋ ችሎታ ካላችሁ የሚያሳይ ፖርትፎሊዮ አዘጋጁ እሱን ፖርትፎሊዮ ካዘጋጃችሁ በኋላ ያልኳችሁ ቦታዎች ላይ ስራዎች መፈለግ መጀመር ትችላላችሁ ቴሌግራም ፍሪላንስ ኢትዮጵያ ወይም ደግሞ ዌብሳይታቸው ላይ የግራፊክ ዲዛይኒንግ ስራ ኦፕኒንግ ማአት ነው ያለው ምናልባት የመሆን ሀሳቡ ካላችሁ ቼክ አድርጋችሁ ሊሆን ይችላል በጣም ብዙ ኦፕኒንግ ነው ያለው ፕሮባብሊ ያ ሳላሪው በጣም አትራክቲቭ ላይሆን ይችላል እንደ ጀማሪ ማለት ነው እንደ ጀማሪ አትራክቲቭ ላይሆን ይችላል ግን በዚህ ሙያ በደንብ እንትን ላይ ኤክስፐርት ላይ ደረሱ ሰዎች እስከ 50,000 60,000 ድረስ እንደሚከፈላቸው አውቃለሁ በወር አይደለም ጋይስ በፕሮጀክት ነው የሚከፈላቸው በዛ ደረጃ ቫልዩ አድ ማድረግ ስለሚችሉ ማለት ነው እኔ መጀመሪያ ስጀምር አፕወርክ ላይ የተወሰነ ስራ ሰራ ነበረ ከዛ በኋላ ግን በቋሚነት ያገኘሁት ፍሪላንስ ኢትዮጵያ ላይ ስራዎች ሲለቀቁ አፕላይ አደረግ ነበረ ፖርትፎሊዮ ይደልክ ነበረ ምናምንና በመጨረሻም አንድ አምስት ቦታዎች ኢንተርቪው ከተደረኩ በኋላ የመጨረሻው ቦታ 3-4 ስቴጆችን አልፌ በግራፊክ ዲዛይን ህብረት ቀጠሩኝ ማለት ነው ቀጠሩኝና የ3 3000 ብር ደሞዝ ተኛ ነበርኩኝ የመጀመሪያው ደሞዝ 3000 ብር ነበረ ለኔ አሪፍ ነበረ በጊዜው ምክንያቱም ተማሪ ነበርኩኝ 3000 ብር
ኤክስትራ ገንዘብ አገኛለሁ ማለት ቀላል አይደለም። ብዙ ነገር ካቨር ያደርግልኝ ስለነበር ማለት ነው። ስለዚህ በዚህ መልኩ ስራዎችን ሲክ ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር ላሳስባችሁ የምፈልገው ነገር ግራፊክ ዲዛይኒንግ ስትማሩ ከዩቲዩብም ሊሆን ይችላል፣ ከሌላ ዌብሳይትም ሊሆን ይችላል፣ መጀመሪያ የምታውቁት እነዚህ ቱሎች ወይም ደግሞ እነዚህ ሶፍትዌሮች እንዴት ነው የሚሰሩት የሚለውን ነው ጋይስ። መሬት ላይ ሲወርድ ግን ወይም ደግሞ ተቀጥራችሁ የሆነ ቦታ የሚመጣላችሁ ኦርደር እና ትእዛዝ ግን ሌላ ታሪክ ነው። ሌላ ታሪክ እውቀት፣ ሌላ ታሪክ ልምድ ነው የሚፈልገው። እውነቴ ነው የምላችሁ። እኔ መጀመሪያ ስገባ ፎቶሾፕ እችላለሁ፣ ኢሉስትሬተር እችላለሁ፣ ቪዲዮ ኤዲት ማድረግ እችላለሁ። የገባሁት በኢሉስትሬተር እና በፎቶሾፕ ነው የተቀጠርኩት ማለት ነው። ገባሁና የሆነ ሰው ማህተም ኦርደር አደረገ። ማህተም መሰራት አለበት። የማህተቡን አስፔክት ሬሽዮን ያላቀውም እንዴት እንደሚሰራ በፊትና በጀርባ ያለው እንዴት እንደ ምንም ክሉ አልነበረኝም ጋይስ። ዲዛይን ማድረግ ብቻ ነበር የምችለው። ከዛ ግን አጠገቤ ሰዎች ነበሩ። ኢዚሊ ሂጅ ጋይስ፣ እኔ እሰራዋለሁ ግን እንዴት እንደሚደረግ ይሄ ነገር አላውቅም፣ አሳዩኝ አልኳቸው። አሳዩኝ፣ የመጀመሪያውን አሳዩኝ። እንዳልኳችሁ ነው ነገሮች ቀላል ናቸው። አንዴ ቱሎቹን ማስተር ካደረጋችሁ ሰው ከዛ በኋላ ነው መስራት የጀመርኩት። ባነር ሲመጣ ስንት በስንት ነው እንደሚሰራ፣ አስፔክት ሬሾ ፒሲ ላይ እንዴት እንደሚገባ ምንም ክሉ አልነበረኝም። ቢዝነስ ካርዶች እንዲቆረጡ ተደርገው እንዴት ነው የሚደረደሩት፣ ብዙ አይነት ዘርዘር የማልጨርሳቸው ስራዎች አሉ፣ ህትመት ቤት ላይ የሚሰሩ ማለት ነው። ስለዚህ እሱን ለማወቅ እና በግራፊክ ዲዛይነር እንደ ስራ ከወሰዳችሁት የግዴታ መቀጠር ሲክ ማድረግ መቻል አለባችሁ። ህትመት ቤት ወይም አድቨርት ቤት ገብታችሁ እንዴት ስራው እንደሚሰራ ማየት መቻል አለባችሁ። ሰው እንደ መጀመሪያ ደሞዙ ላይ በጣም ፎከስ ባታደርጉ ደስ ይለኛል። ስፔሻሊ ደግሞ ተማሪዎች ከሆናችሁ ያን ያህል የሆነ አንገብጋቢ የገንዘብ ችግር ይኖራል ብዬም ስለማላምን ዋናው ስኪሉ ይቀድማል እና የመጀመሪያዎቹን አራት አምስትም ወራት ሊሆን ይችላል፣ እስከ አመትም ድረስ ሊሆን ይችላል ስራውን መማር ላይ። እኔ አትሊስት ያደረኩት እንደዛ ነበር። ሶስት ወር ነው አክቹዋሊ የቀየሁት፣ ረጅም ጊዜ አይደለም። ግን በዛ ጊዜ ውስጥ እንዴት ነው ዲዛይን የሚደረገው፣ ፕሪንት የሚደረገው፣ ከስተመር እንዴት ነው የሚመጣው፣ ከዛ ደግሞ እንዴት ነው ደረሰ የሚቆረጠው፣ ቢዝነሱ እንዴት ነው የቆመው፣ ወይም ኢንካሙ ቢዝነሱን ፕሮፊታብል ያደረገው ምንድን ነው የሚሉትን በዚህ ሶስት ወር ውስጥ ፊገር አውት አደረኩኝ። በቃኝ። ከዛ ለቀኩና ደግሞ ሌላ ቦታ ሄድኩኝ። ሰው እኔ ይሄን ነበር ያደረኩት እና አትሊስት እናንተ ሌላ ረጅም ጊዜም ሊፈጅባቸው ይችላል። ሶ በዛ ጊዜ ውስጥ ግን ቢዝነሱን ለመማርና ስኪሉን ዴቨሎፕ ለማድረግ ሞክሩ። ሶ በዚህ መልኩ የግራፊክ ዲዛይኒንግ ስኪላችሁን ዴቨሎፕ ማድረግ ትችላላችሁ። በዚህ ኬሪየር ላይ ወደ ምን ልንሄድ እንችላለን? ሶ ህትመት ቤት ቁጭ ብዬ ባነር ስራ ነው የምኖረው ወይስ ምንድነው ደግሞ ካላችሁን፣ በጣም መስፋት ይችላል። እንግዲህ በግራፊክ ዲዛይኒንግ የሚፈልጉ የስራ ዘርፎች በተለይ በጣም አሁን እየበጡ ነው። ምክንያቱም ዲጂታል ወደሆነ ነገር እየመጣ ስለሆነ፣ ድርጅቶች ወደ ሶሻል ሚዲያ እየመጡ ስለሆነ እነዚህ ሞሽን ግራፊክሶች እንዲሁም ደግሞ ክሬቲቭ ዲዛይኖች በጣም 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 ይፈለጋሉ። ድርጅቶች አሁን ለብራንዲንግ ትልቅ ቦታ እየሰጡ ነው። ስለዚህ አሁን በግራፊክ ዲዛይኒንግ ትልቅ የሚባለው ኢንካም ያለበት ወይም ደግሞ ትላልቅ ድርጅቶች ጋር እያሰራ ያለው ብራንዲንግ ነው። አዲስ ምርት ሲመጣ፣ አዲስ ድርጅት ሲከፈት የእሱን ሙሉ ሎጎ እንዲሁም ደግሞ ባጅ፣ ፕሮዳክት ላይ የሚለጠፉ ነገሮች፣ ፓኬጂንግ፣ እነዚሁን ነገሮች ብራንድ ይደረጋሉ እና እነሱን ወደ መስራት ሊመጣ ይችላል። ከዛ ደግሞ ራሱን የቻለ ማርኬቲንግ ካምፔይንም ሊሆን ይችላል ግራፊክስ ላይ ቤዝ ያደረገ ማለት ነው እና ራሳችሁ መንገድ ላይ ስትገቡበት ራሱ ይመራችኋል። እኔ አሁን እንዲህ ነው ብዬ ብነግራችሁ ፎቶሾፕ ወይም ደግሞ ግራፊክ ዲዛይኒንግ መስራት ላልጀመረ ሰው ምንድን ነው ይሄ ልጅ የሚያወራው ልትሉ ትችላላችሁ። ግን አንዴ መስመር ላይ ከገባችሁ በራሱ ወደ ትልቅ ነገር ይመራችኋል እና ትረስት ዘ ፕሮሰስ። ላይክ ፕሮሰሱ ላይ ቢሆን በአዲክትዱ ነው። በቃ ከወደዳችሁት እየተማሩ ራስን አፕዴት ማድረጉን ከወደዳችሁት ጥሩ ግራፊክ ዲዛይነር መሆን ትችላላችሁ፣ ጥሩ ገንዘብ ትሰሩበታላችሁ። ሶ ጋይስ ራፍሊ ግራፊክ ዲዛይኒንግ በዚህ መልኩ መጀመር እና ስራ ማግኘት ትችላላችሁ። ተጨማሪ ጥያቄዎች ካሏችሁ እንዳልኳችሁ ነው፣ ይሄ ቪዲዮ እንደ ኢንትሮዳክሽን ነው። ዲቴል የሆኑ ቪዲዮዎችን በእናንተ ሪኩዌስት መስራት እችላለሁ። ሰው ተጨማሪ ጥያቄዎች ካሏችሁ ኮሜንት ላይ ድሮፕ አድርጉልኝ፣ ወይም ደግሞ ኢንስታግራም አካውንቴ ላይ ገብታችሁ ዲኤም ብታደርጉልኝ ፈርዘር ዲቴል የምትፈልጉ ከሆነ ተጨማሪ ቪዲዮ ልሰራላችሁ እችላለሁ ማለት ነው። ይሄ ቪዲዮ ሄልፕፉል እንደነበር ተስፋ አረጋለሁ። ይጠቅማችኋል የሚሏቸውን ዶክመንቶች ከስራ አስቀምጥላችኋለሁ። ቪዲዮውን ላይክ ካላረጋችሁት ሲሪየስሊ ጋይስ እስካሁን ድረስ አይታችሁ ላይክ ካላረጋችሁት ይሽር ግብ ሜል ላይክ ሰብስክራይብ አድርጉኝ፣ ፋሚሊ እንሆን። ከዛ በተጨማሪ እንደተለመደው ሀሳብ፣ አስተያየት፣ ጥያቄዎቻችሁን በሙሉ ከፈለጋችሁ ኮሜንት ላይ ከፈለጋችሁ ደግሞ ኢንስታግራም ላይ ገብታችሁ ጻፉልኝ። በቪዲዮ መመለስ ያለብኝን በቪዲዮ መልሳለሁኝ። እናወራለን፣ ጓደኞች መሆን እንችላለን፣ መመካከር እንችላለን። ሰው ሆፕፉሊ ይሄ ቪዲዮ ጠቃሚ እንደነበረ አልጠራጠርም። ከሆነ በድጋሚ የላይክ ምልክቱን ስማሽ አድርጉት። ቀጣይ በሌላ ቪዲዮ እንገናኛለን። ቻው።